የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ በደጋሃቡር ከተማ በመገኘት ድምጻቸውን ሰጥተዋል። አቶ ሙስጠፌ እንደተናገሩት በዚህ ምርጫ አሸናፊው አካል የህዝቡን አደራ የሚሸከምበት ጊዜ ነው። የአሁኑ ምርጫ በቀጣይ ለሚካሄዱት ምርጫዎች መሰረት የጣለ መሆኑን ጠቅሰው ይህም የተፎካካሪ ፓርቲ ብቃትና ጥንካሬ እንዲኖር የሚያስችል ህዝቡን በነጻነት ወጥቶ እየመረጠ መሆኑን መመልከታቸውን አቶ ሙስጠፌ ተናግረዋል። ሰላማዊ ከፍተኛ የህዝብ መነቃነቅ ያለበት ነው እና በጣም ከድሮ ምርጫዎች የተሻለ ምርጫ መሆኑ ግልጽ ነው። እንከን የለሽ የሆነ ምርጫ በሀገር አቀፍ ደረጃ አይጠበቅም። የተወዳዳሪዎች ብቃት፣ ጥንካሬ፣ ሁሉ ነገር ሲጠናከር ሀገራችን ካሁን ከታየውም የበለጠ ጠንከር ያለ ምርጫዎች ሊካሄዱ ይችላሉ። በአሁኑ ሰዓት ግን ህዝቡ በነጻ ስሜቱ የሚገልጽበት ያለ ፍራቻ ያለምን ሁኔታ ስለተፈጠረ በሶማሌ ክልል በጣም ደስ ብሎኛል። ይህችን ቀን ማየቴ በጣም ደስ ብሎኛል። በዚህ ሶስት ዓመት ህዝቡ የሰጠኝን ኃላፊነት ከአመራሩና ከህዝቡ ጋር በመሆን ስንሰራ ቆይተናል። የአሁኑ ምርጫ የበለጠ ለመስራት የሚያስችል እንደሚሆን አምናለሁ ብለዋል ምክትል ርዕሰ መስተዳድሩ። አሁን ስራ ላይ በነበርንበት በሶስት ዓመት ኦልሞስት ወደ ሽግግርም ብለው እንደ ትራንዚሽን የነበረው ጊዜም እኛ ህዝቡ መረጠን ወይም አልመረጠንም ብለን ሳይሆን በተቻለ መጠን ሁሉ እምነት ተጥሎብን ኃላፊነት ላይ ስለመጣን ጠንክረን ስንሰራ ነው የቆየ ነው። አሁንም ይሄ ህዝቡ ድጋሚ እኛን መርጦ መቀጠል ከሆነ በማንኛውም የስራ ድርሻ ህዝባችን ማሉ ሀሳባችን እና ሌላ ማንዴት ነው ሌላ የህዝብ አደራ የመሸከም ቀን ነው ብለን ማስበው በዛ ነው ማየው። መራጩ የወሰደውን ካርድ እንዲጠቀምበት የመራጮች ትምህርት መሰጠቱን አቶ ሙስጠፌ ተናግረዋል። ከትላንት ጀምሮ በተለያዩ ሁኔታ ህዝቡ ወጥቶ ድምፅ እንዲሰጥ የድምፅ መስጠትን ጥቅም እንዲያውቅ ማወቅ ሲንቀሳቀስ ነው የቆየ ነው። ማወቅ ያለባቸው የህዝብ ድምፅ መስጠት ሳይሆን መምረጥ መብትም እንዳለው በብዙ ጊዜ እንዲገነዘብ ያልተደረገ ህዝብ ነው። በጣም ከፍተኛ ጫና የነበረበት ምርጫዎች ለይስሙላ የሚካሄዱበት ሁኔታ ስለነበር አሁን አትሊስት ስሜቱ ምርጫ የሚባል ነገር ህዝቡ ወጥቶ የሚፈልገውን መርጣለሁ የሚለው አይነት ስሜት መፍጠር መቻል አለብኝ የሚል ነው። በዛ ደረጃ ጥሩ ተሰርቷል። ስለዚህ ጥሩ ተርናውት ይኖራል ብዬ እጠብቃለሁ።